ከረፍ ተመልሰናል። ወደ ሁለተኛው እንግዳይ እናመራለን። እንግዳይ በኢትዮጵያ የእግር ኳስ ታሪክ ላይ የራሱን አሻራ ያሳረፈ ከተጫዋችነት አንስቶ የተለያዩ ቡድኖችንም በማሰልጠን ይታወቃል። በይበልጥ ደግሞ የኢትዮጵያ ቡና የእግር ኳስ ቡድንን ለመጀመሪያ ጊዜ ዋንጫ እንዲያሸንፍ ያደረገ አሰልጣኝ ነው። በአሁን ሰዓት ደግሞ የኢትዮጵያ ብሔራዊ ቡድንን ለመምራት ከሰሞኑ ሹመትን አግኝቶ የኢትዮጵያ ብሔራዊ ቡድናችንን እየመራልን ይገኛል። አሰልጣኝ ውበቱ አባተ ውበቱ ለዛሬ ሁለተኛ እንግዳይ ነው። አሰልጣኝ ውበቱ ቤተሰቦቹ እዚህ ደረጃ እንዲደርስ ሊያደረጉለትን አስተዋጽኦ፣ ከቤተሰቦቹ ጋር የነበረው የአስተዳደግ ሁኔታ ምን እንደነበረ ወደኋላ መለስ ብሎ ይነግረናል ማለት ነው። አሰልጣኝ ውበቱ ከዛ በተረፈ የባለትዳርና የልጆች አባት ነው። ስለራሱ ህይወትም ስለራሱ ቤተሰብም የሚለን ነገር ይኖራል። እስቲ ያደረኩትን ቆይታ ተከታትለን እንመለስ። ውበቱ አባተ ውበቱ እባላለሁ። የእግር ኳስ አሰልጣኝ ነኝ። ከዚህ በፊት ያው በተጫዋችነት የተለያዩ ክለቦች የሀገር ውስጥ ክለቦች ላይ የተለያዩ ክለቦች ላይ ተጫዋች ያለው ለ15 ዓመት በተጫዋችነት አገልግያለሁ። የሚድፊልድ ቦታ ተጫዋች ነበርኩኝ። ለአዳማ ከነማ፣ ለኢትዮጵያ አየር መንገድ፣ ለኪራ ቤቶች፣ ወንጂ ስኳር፣ በርካታ ከተጫወትኩባቸው ክለቦች ውስጥ የሚጠቀሱ ናቸው። ከዛ ውጪ ወደ አሰልጣኝነት ከተሸጋገርኩ በኋላ ደግሞ ከሰፈር በነፃ ከሚሰሩ የሰፈር ነፃ ቡድኖች ወይም የግል ቡድኖች ጀምሮ አዳማ ከነማ ዋና ቡድንን፣ ደደቢትን፣ ኢትዮጵያ ቡናን፣ ንግድ ባንክን፣ ከሀገር ውጭ ደግሞ ሱዳን ላይ አህሊ ሸንዲ የሚባል የሱዳን አንድ ትልቅ ክለብን፣ ከዛ መልስ እንደገና አዋሳ ከነማን እንዲሁም ፋሲል ከነማን በአሰልጣኝነት በዋና አሰልጣኝነት አገልግያለሁ። ቤተሰቦቼን ለማስተዋወቅ ያህል አባቴ ወታደር ነው የነበረው እና ሻምበል አባተ ውበቱ ይባላል። እናቴ ወይዘሮ ሰናይት አለምነት ትባላለች። ናዝሬት ነው የተወልጄ ያደግኩት፣ ናዝሬት ነው። ከቤተሰባችን እንግዲህ እኔ ስድስተኛ ልጅ ነኝ። ከኔ በኋላ 5 ልጆች አሉ። 11 ቤተሰብ አለን። 8 ወንዶችና 3 ሴት እህቶች አሉኝና ቤተሰቦቼ ይህን ይመስላሉ። አሁን ሁለቱም በህይወት የሉም፣ አባቴና እናቴ በህይወት የሉም። አሁን ራሴ ደግሞ እንደገና ትልቅ ሆኜ ወላጅ ሆኜ ወይዘሮ ባለም ወረደ ወርቅ ጋር 3 ልጆች አሉኝ። አንድ የ12 ዓመት ልጅ አላዛር ውበቱ የሚባል፣ የ9 ዓመት ልጅ ዮናታን ውበቱ እና የ4 ዓመት ሌላ ወንድ ልጅ ዳግማዊ ውበቱ የሚባል 3 ልጆች አሉ። በልጅነቴ በጣም ነፃነት በነፃነት ነው ያደግኩት ቤት ውስጥ እና በተለይ አባቴ ከፍተኛ እርዳታ ከፍተኛ እገዛ ነበረኝ። ቅርብ ነበርኩኝ ለአባቴ ከልጆች መካከል እኔ በጣም ቅርብ ነበርኩ። እሱ በሚሄድበት ቦታ ሁሉ አብሬው እገኝ ነበርና ጠያቂ ነኝ። በጣም ጨዋታ ወዳለው ማልሞክረው ነገር አልነበረም። ያ የልጅነት ጊዜ እንግዲህ አሁን ላለሁበት ነገር ራሱ ቤዝ ሆኗል ብዬ አስባለሁ እና ኳስ ጨዋታ ወድ ነበር። የሙዚቃ መሳሪያዎችን ለመጫወት ሞክር ነበር። ስነ ጽሁፎች ላይ ሳተፍ ነበር። ስዕል እስል ነበር እና ለአርት የቀረበ ነገር ነው የነበረኝ። ልጅነቴን የማስታውሰው በዛ ነው። የቤተሰቤን ሁኔታ ለመግለጽ ያህል ያው እንደ አጋጣሚ ሆኖ እኛ እድለኞች ነበርን። በሰፈር ውስጥ በሰፈር ከሚከበሩ ሰዎች መካከል አባቴ አንዱ ነበርና ሽምግልናዎች ይሁኑ ለብዙ ነገሮች የሚመረጥ ሰው ነው የነበረው። ቤታችንም የብዙ ሰዎች የሰፈር ልጆች መሰብሰቢያ፣ የሰፈር አዋቂዎች መሰብሰቢያ ነበር እና በአንድ በኩል የአባቴ ጓደኞች የሚሰበሰቡበት፣ በሌላ በኩል ደግሞ የኔ ታላላቆች እንደ ደረጃቸው እኛም ደግሞ እንደ አቅማችን ከሰፈር ልጆች ጋር ተሰብስበን የምንውልበት ቤት ነው የነበረ እና ቤተሰቡ በጣም ፍሪ እና ነፃ ነበር። ለእኛ ብቻ ሳይሆን ለመንደሩም ልጆች ነፃ የሆነ ቤት ነው የነበረው። በእኛ በኩል ያው ለእናቴም ለአባቴም በጣም ቅርበት ነበረን፣ ሁላችንም ማለት ይቻላል። በጣም ግልጽ ነን። አብረን ነው የምንጫወተው፣ አብረን ነው እንትን የምንለው። ከእነሱ ጥሩ ፊት ጥሩ ቀረቤታ ነው የነበረ እና ልጅነቴን ማየው በዛ መንገድ ነው እና ፍሪ የሆነ ቤተሰብ ውስጥ ነው ያደግኩት።
ወደ ስፖርቱ የመጣሁት ያው ተማሪ ያለው በርካታ ነገሮች ቀድም ለመግለጽ ሞክር ያለውና ብዙ ነገሮችን ሞካክር ነበር። ስነ ጽሁፍ ሞክራለሁ ሃይ ስኩል ያለው ገላዲዮስ ላይ ተማርኩትና ናዝሬት ስነ ጽሁፎችን ሞክራለሁ ክበባቶች ጋር ሳተፋለሁ የሚለጠፉ ነገሮች እኔም ጽፋቸው ነገሮች ይለጠፋሉ ትምህርት ቤት ውስጥ ስዕል ስላለው የትምህርት ቤት የማስተማሪያ ስዕሎችን ከኤሌመንተሪ ጀምሮ ግርግዳ ላይ ምስለውኔ ነበርኩ። እነዚህ ተሰጥኦዎች ነበር። ሙዚቃ ሞክራለሁ ክራር ሃርሞኒካዎችን ጫወት ነበርና በማከል ግን ኳስ አባቴ የሚያሰለጥን ስለነበርና ከሱ ስር ከተል ስለነበር የኳሱ ፍላጎት የበለጠ ዶሚኔት ያደረገ መጣ። በዛው ወደ ተጫዋችነት ማዘንበል ቻል። የጨዋታ ጊዜን ሲጨርስ ደግሞ ወደ አሰልጣኝነት ማያዘን ቢያ አሰልጣኝነት ላይ ነው ያለውትና ለዚህ አባቴ ከፍተኛ አስተዋጽኦ ነበረው። በተለይ አባቴ አንደኛ በሙያ ውስጥ የነበረ ሰው ነው። በሙያ ውስጥ እኔ አሰልጣኝ ነኝ አጋጣሚ አሰልጣኝ ነኝ ያቀኝ በህይወት የለም ተጫዋች ያለው ግን የመጀመሪያ አመታቶች ላይ ደርሷል አይቶኛል በክለብ ደረጃ ሲጫወት አይቶኛልና ብዙ ፊድባኮች ነበሩን ከሱ ጥሩ ነገሮችን ይመክራይ ነበርን። ብዙ ሙያዎችን ግን ሞካክር ስለነበር አንዱን እንድመርጥ በነጻነት ይመክራይ ነበር። አንድ ቀን ቤታችን ደፍ ላይ ቁጭ ብዬ ክራር ሲጫወት ጓሮ ላይ ያዳምጥና ማን ነው ብሎ ይመጣል። በኋላ እኔ አላየሁትምና ተገቤ ከብደኝና ቀና ብዬ ሳይሱ ነው ደንግጬ ሳቆም ልጄ የትኛውን ነው መያዝ የፈለከው? ስዕል ትስላለ፣ ጽሁፍ ትጽፋለ፣ ክራር ደግሞ ትከረክራለ፣ ኳስ ትጫወታለ እና ብዙም ያባረር አንዳይዝም በተቻለ አንደኛውን ምረጥ በቀናነት ማለት ነው። ይሄ ምናገሽ እንግዲህ ማለት ከ30 አመት በፊት ሊሆን ይችላልና በዛ ጊዜ የነበረ ገና በህፃነት በልጅነት የነበረኝ ነገር ያለ ጫና ነበር እንድመርጥ ያደርገኝ የነበረው። ቅርብ ጊዜ የራሴው ልጅ ላይ በተራዬ ደግሞ ወላጅ ሆንኩና እኔ አሰልጣኝ ስለሆንኩ ያው የቤቱ የመጀመሪያ ልጅ አላዛር ነውና አላዛር ኳስ መጫወት በጣም ይፈልጋልና ኳስ መጫወት ነው የምፈልገው ወደፊት ተጫዋች ነው መሆን ፈልገው አለኝና በትምርቱ ጎበስ ነው መንፈሳዊ ነገር ላይም ጥሩ ነገር አለው በገና ይጫወታል እንደዚህና እኔ የዛሬ 25 አመት 30 አመት አባቴ ያልተሳሳተው ነገር ነው የተሳሳቻለሁ ምንድነው ኳስ መጫወት ነው የምፈልገው ብሎ ሲለኝ እኔ በትምርቱ ጥሩ ስለሆነ ኖ አንተ ኳስ ተጫዋች መሆን አትችልም ተማሪ ነው ጥሩ ተማሪ ነው መሆን ያለብህ ወይም ወደዚህኛው ወደ መንፈሳዊ ነገር ነው መሄድ ያለብህ ብዬ ትንሽ በራሴ መንገድ ጋይድ ላደርገው ሞከርኩና ፊል አደረገ እና ያ ዘግይቶ ነበር ልክ እንዳልሆንኩ የተሰማኝ። በኋላ ላይ ግን ከሱ ጋር ያው ተግባብተናና በዛ ሰዓት እንደዛ አስቦ ነፃነት መስጠት ቀላል ነገር አልነበረም። በአሰልጣኝነት ህይወት ላይ በተለይ እንደኛ ሀገር ባለው ሁኔታ ላይ የሚገጥሙ ከባድ ብዙ ፈተናዎች አሉ በጣም ብዙ። ምክንያቱም በሌላው ዓለም የእግር ኳስ ስልጠና በአንድ ሰው ወይ በሁለት ሰው ትከሻ ላይ የሚውል አይደለም። ያውም ከህፃንነታቸው ጀምሮ ብዙ ክትትል ተደርጎባቸው የሚመጡ ልጆችን ላይ ሲደርሱ 15 20 አሰልጣኞች ናቸው የኮቺንግ ስታፍ ሰፖርት የሚያደርጓቸውና በእኛ ሀገር ግን አንድ ወይ ሁለት አሰልጣኝ ወይ ዋና አሰልጣኝ ምክትል አሰልጣኝ አካል ብቃት አሰልጣኝ ብለን እንቆማለና በእነዚህ አሰልጣኞች ትከሻ ላይ የሚጣለው በርደን ከባድ ነው። እኔም የዛ ሰለባ ነኝ አንዱ። ብዙም አይሟሉ ነገሮች አሉ። በሁለት በሶስት ሰው ብቻ የሚሰራ ስራ አይደለምና ቻሌንጆቹ በየቲሙ ይኖራሉ። ግን ለማስተዋወስ ያህል 2004 ቡና ያለው የገጠመኝ ቻሌንጅ በተለይ በመጨረሻው አመት ላይ ከፍተኛ ነበር ማለት እችላለሁ። ኢትዮጵያ ቡና ያው አዲሱ ፎርማት ከተቋቋመ በኋላ እንዳልችው ዋንጫ የማንሳት እድሉን አላገኘም። በተለያየ ጊዜ ግን ዋንጫ ለማንሳት ተቃርቦ ያልተሳካበት ሁኔታ ነው የነበረው። እኔ ከመግባቴ በፊት በገባውበት አመት ዋንጫውን ስናሳካ እንደ ቡድን ሆነን ብዙ ለፍተን ስለነበር ያ ነገር ውጤታማ ሲያረገን የነበረው ደስታ ከኔ በላይ በደጋፊው ያማራሮቹ ነው የነበረው። ለምን እነዛ የቡና ደጋፊዎች ለዘመናት ያን ነገር ሲያስቡት ሲያልሙት የቆዩት ነገር ነው ውጤታማ ሆኖ ያዩት። ለኔ ግን ደስታው የነሱን ያህል አልነበረም።
ምክንያቱም እኔ ለስራ ነው የገባሁት 2003 እነሱ ግን 2003 ከመሆኑ በፊት ያን ቀን ለረጅም ጊዜ ሲጠብቁት ነበርና ደስታው እነት ለማናገር የነሱን ደስታ ሳይ ነው የኔ ደስታ ከዛ በኋላ ትልቅ ነገር ነው እንደ ቢያዩት እንጂ እነት ለማናገር ደስታው ለነሱ ነው የሚበልጠው። ቡና በርካታ ደጋፊ ያለበት ቲም ስለሆነ ሁሌም ያን ደስታ ያጣጥሙት ደስ ይለኛል። ማድረግ የሚችሉበት አቅም ስላላቸው ያንን ነው የምመኝላቸው። እኔን የሚያጠነክረኝ ቡና ከገባው በኋላ ያገኘሁት ነገር ነው ይላል። በተፈጥሮ ስልሽ ያው ከቤተሰብ ወላጆችሽ የሚያሳዩሽ ነገር በሂደት የምትማሪያቸው በርካታ ነገሮች ናቸው። እዚህ በስራ ዓለም ላይ ተመልሶ አንቺ ሊረዱሽ ሊያግዙሽ የሚገባውና ቡና ከገባው በኋላ በዛ ጫና ውስጥ በዛ ከፍተኛ ፍላጎት ውስጥ እኔ በሁሉም መንገድ ቀጥ ብዬ ነበር የሚሄደው። የምንወድቅበት ጊዜ ነበር መነሳት እንደምንችል አመን ነበር ውስጤ። አሁን የወደቅነው ግን እንነሳለን የሚል እምነት ነው የነበረኝ። ጥሩ በመኖንበትም ሰዓት ደግሞ በሆነ ምክንያት የያዝነው ነገር ሉዝ ልናረክስ ለምንችል ጠንክረን መስራት እንዳለብን ይሄ ነበር የመመሪያዬና ይሄንኑ ነገር ነበር ለልጆቹ ማስተላለፍ የምፈልገው። ባለቀ ደቂቃ በ88ኛ ደቂቃ ላይ አግብተን በ91ኛ ደቂቃ ገብቶብን በትራንስ ኢትዮጵያ አዲስ አበባ ስቴዲየም ላይ አቻውተን ደጋፊው ተቀላላ ተስፋ ቆርጦ ነበር። እኔ ግን ላቸው የነበረው እቺ ማንድነት ብትሆን ለምክንያት ነውና እስከመጨረሻው መሄድ እንችላለን የሚል እምነት ነው የነበረኝና ማንንም ሰው በተሰማራበት ነገር ላይ እምነት ካለው ጥንካሬ ካለው የመንፈስ ጥንካሬ ካለው ማሳካት የማይችለው ነገር የለም ብዬ ነው ማመን። ቤተሰቦቼን በጥልቀት ለማስተዋወቅ ያለው ባለቤቴ ውባለ ሞረዶክ ተሳክቶላት በኔ ደረጃ ወይ በሌሎች አትሌቶች ደረጃ አትተዋወቅ እንጂ ሲጀምር አትሌት ነበረችና ትሮጥ ነበር ለማብራት ኃይል ትሮጥ ነበር። ከዛ በኋላ ግን ያው በህመም ምክንያት በሩጫ መግፋት አልቻለችም። አላዛር 12 አመቱ ነው። አሁን የስድስተኛ ክፍል ተማሪ ነው። ጥሩ ትምህርት እንትን ያለው አቀባበል ነው ያለው። ፈጣን ነው። በብዙ ነገሮች ላይ ግልጽና ደፋርም ልጅ ነው። ሌላ ከጎን ለጎን በገና ይጫወታል፣ ግን ከፍተኛ የኳስ ፍቅር አለው። እንግዲህ የትኛውን እንደሚመርጥ ለሱ ነው መተው ያለብኝ፣ በኔ መንገድ ማገዝ ነው ያለብኝ። ዮናታንና ዳግማዊ ግን ያው እነሱ ትንሾች ናቸው። ያው ትምህርታቸውም ላይ ይሄኛው ገና መጀመሩ ነው። ዳግማዊ ዮናታን ደግሞ ትንሽ ክትትልና እገዛ ይፈልጋል የኛ። ያም ቢሆን ግን በጣም ብሩህና አስተዋይ አእምሮ ያለው ልጅ ነው። ነገ ትልቅ ሰው ሆኖ ደግሞ አገሩን የሚያስጠራ ይሆናል ብዬ እጠብቃለሁ። አብረን ለማሳለፍ የምንችልባቸው ብዙ አጋጣሚዎች ያሉ ነው። እውነት ለመናገር እኔ ያው አሰልጣኝ ነኝ፣ የተለያዩ ቦታዎች ላይ ተዘዋውሬ ነው የምሰራው። አዋሳ በሄድኩኝ ጊዜ ያው ቤተሰቦቼን አብሬ ይዤ ሄጄ ስለነበር ጊዜዎች ነበሩ፣ ልጆቼንም ማገኝበት ከባለቤቴም ጋር ማሳለፍ የምችልባቸው የተወሰኑ ጊዜያቶች ነበሩ። አሁን ግን አዲስ አበባ ከገባሁኝ በኋላ በሰፊው ጊዜ ለልጆቼ ሰጥቼ ወይም ለባለቤቴ ጊዜ ሰጥቼ እነሱን ትሪት አደርጋቸዋለሁ ብዬ ደፍሬ መናገር አልችልም። እዛ ኳስ ሜዳ ላይ ደግሞ ሌላ 30 ልጆች አሉኝ። ስለ እነሱ ደግሞ በጣም ብዙ ቢዚ ነኝ። ግን በዚህ በኩል ባለቤቴ ውባለ ሞረዶክ ከፍተኛውን ድርሻ ወስዳ እሷ ነች ብዙውን በርደን ተሸክማ ልጆቹን እያጠነከረች ያለችው እሷ ነች። ብዙ በርደን ያለው እሷ ላይ ነው። ግን ያው ከነሱ ጋራ ያለን ቅርበት እኔ ከወላጆቼ ጋራ ያሳለፍኩት አይነት ነው ብዬ ነው የማስበው። ለምን ከየትም አላመጣውም። አሁን ላይ የምኖረው ነገር ትላንት ቤተሰቦች ያወረሱኝ ነገር ነው። እነሱ ትላንት በመጥፎ ባህሪ ቢያሳድጉ ይኖሮ ዛሬ ያ ነገር እኔም ላይፍ ላይ ይንጸባረቅ ነበር ብዬ አስባለሁ።
እድለኛ ሆኜ የራሴን መንገድ ካላስተካከልኩ በስተቀርና አሁንም ወደ እነሱ የሚተላለፈው ነገር ያው እኔ በፊት የነበረው ነገር ነው ብዬ ነው የማስበው። ጊዜ ስላልሰጠኋቸው ያው የሙያው ጉዳይ ስለሆነ እጅግ በጣም አዝናለሁ። ያም ቢሆን ግን ቀሪዎቹን የሚተርፉኝን ጊዜያቶች ከቤተሰብ ጋር በቅርበት ነው የማሳልፈው። አውቃለሁ በጣም እንደሚጓጉ ሊያገኙኝ እንደሚፈልጉ አውቃለሁ። እኔም ከኳስ ውጪ የሆነው ሰዓቴን ከነሱ ጋር ነው የማሳልፈው። ቤተሰቦቼን አሁን ላይ ሆነው እኔ የደረስኩበትን ደረጃ ቢያዩ ተከትሎ የመጣውን ወይስም ሌሎች ነገሮች ዝና ቢመለከቱ በጣም ደስ ይለኛል። እንኳን እነሱ አይደሉም የነሱ አብሮ አደጎች፣ የአባቴ ጓደኞች፣ የእናቴ ጓደኞች፣ የመንደር ሰዎች ያላቸውን ደስታ አካባቢ ላይ ሲሄድ አያዋለሁኝና ሁሉም ሰው ሲደሰት ሳይ እነሱ ኖሮ ደግሞ የበለጠ ቢደሰቱ የበለጠ ደግሞ ከነሱ ጋር ከሌላ ሰው ጋር ማወራው ከሌላ ሰው ጋር ምወያየው ነገር ከነሱ ጋር ምወያይ ደስ ይለኝ ነበር። ያ ባለመሆኑ ፈጣሪ አልፈቀደውም። ምናልባት በዚህ ደረጃ ትልቅ ሆኜ አላዩኝም እንጂ ተማሪም እያለሁ የነሱ ምርቃት አሁን ላለሁበት ነገር እንዳደረሰኝ ነው የሚሰማኝ። ትምህርት ቤት ሄጄ ስዕል ስዬ ገንዘብ አምጥቼ ለቤተሰብ ሰጣለሁ፣ መረቃለሁ። ተጫዋች እያለሁ ክፍለ ሀገር ወጣለሁ፣ ድሬዳዋ ሲሄድ ወይ ቴፕ ይዤ እመጣለሁ፣ ወደ ሞያሌ ሲሄድ ደግሞ ሳህን ይዤ እመጣለሁ እና ለጎረቤቱም ለምኑም ለቤተሰቦቼም እንደዚህ አይነት ነገር ነው የነበረኝ እና ምርቃታቸው ነበረ። እዚህ ደርሰው ቢያዩት በጣም ደስ ይለኝ ነበር። በጣም እጅግ አድርጌ ነው የምወዳቸው። የከፈሉልኝን ነገር ጠቅላላ በህይወት ኖሮ ብከፍላቸው ደስ ይለኝ ነበር። አልችልም እሱንም ማድረግ፣ አትሊስት ግን ለራሴ መንፈስ የሚሆን ነገር ባደርግ ደስ ይለኝ። ግን ደግሞ በመልካም ስማቸው እንዲነሳ ፈጣሪ ስለረዳኝ ፈጣሪን ማመስገን ፈልጋለሁ። እኔ ያው ለልጆቼ የማስተላልፈው ምክር አባቴ ለራሴ የመከረኝን ወይ ያስተላለፈኝ የነገረኝን ነገር ነው። ልጄ የድሃ ልጅ ትባል ይሆናል እንጂ የሌባ ልጅ አትባልም ይለኝ ነበር እና አባቴ በንጽህና እንዳሳለፈ አውቃለሁኝ። ስለዚህ ልጆቼም ምናልባት የድሃ ልጅ ትባሉ ይሆናል እንጂ ድህነት ተሰልቶ የሚቀየር ነገር ስለሆነ ምንም የሚያሳፍር ነገር አይደለም፣ የሌባ ልጅ ግን አይባሉም። ስለዚህ እነሱም በጨዋነት ሀገራቸውን የሚወዱ ሰው የሚወዱ ነገችን ሀገር የሚረከቡ ጨዋና ሰላማዊ ልጆች እንዲሆኑ ነው የምመክራቸው። ያው እኔ አባቴን በትንሹ ለመምሰል ሞክሬያለሁ፣ እነሱ ደግሞ እኔን ለመምሰል ይሞክራሉ ብዬ አስባለሁኝ። እና የምመክራቸው ይሄንን ነው፣ ሁለት ነገር ጨዋ እንዲሆኑና እጃቸው ንጹህ እንዲሆንና ሀገራቸውን እንዲወዱ። እኔ የቤተሰቦቼ የአካባቢ የጎረቤቶች የጓደኞቼ አባት እናት ውጤት ነኝ። የነገዎቹ የእኔ ልጆች የጎረቤቶቼ ልጆች ደግሞ የእኛ ውጤቶች ስለሆኑ እኛ መንገድ ብናሳያቸው ብዬ ነው መናገር የምፈልገው። እናንተን አመሰግናለሁ። አሰልጣኝ ውበቱ አባተ፣ ስላካፈልከን የቤተሰብ ህይወት ታሪክ እጅግ በጣም አድርገን ነው የምናመሰግነው። በዚህ አጋጣሚ የንቃት ፕሮግራም ላይ በተለያዩ ሁኔታዎች ላይ ሀሳባችሁን፣ አስተያየታችሁን የምትሰጡን ሁሉ እጅግ በጣም አድርገን ነው የምናመሰግነው። ቤተሰባችሁ ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ የኔ የቤተሰብ ታሪክ ይጠቅማል፣ ማካፈል እፈልጋለሁ ከምትሉ ካላችሁ በዩቲዩብ የንቃት ገጻችን ላይ እንዲሁም በቴሌግራም እና ፌስቡክ ላይ ንቃት ሾው ብላችሁ ልትጽፉልን ልታነጋግሩን ትችላላችሁ። አሁን ያቀረብንላችሁ የመቲ ሻዬ ይልማን የአሰልጣኝ ውበቱ አባተን ይህን ሁሉ ስናይ አሁን ላይ ያሉ ልጆቻችን ምንም እንኳን ትንንሽ ቢሆኑም ወደፊት ትልልቅ ሲሆኑ ሲያድጉ ሀገር የሚረከቡ ትልልቅ ቦታዎች ላይ የሚሆኑት እነሱ ናቸው። ዛሬ ላይ የምናደርግላቸው እያንዳንዷ እንቅስቃሴ በእነሱ ህይወት ውስጥ ትልልቅ የሆነ አስተዋጽኦ ስለሆነ የሚያደርገው ልጆቻችንን ስናሳድግ በማስተዋል በንቃት እንዲሆን እላለሁኝ። ለዛሬ የነበረኝ ፕሮግራም ይሄን ነበር የሚመስለው። የሚቀጥለው ሳምንት ላይ ሌላ ዝግጅት ይዤላችሁ ቀርባለሁኝ። እስከዛ ሰላም ሁኑ። ንቁ ቤተሰብ፣ ብቁ ሀገር።